EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን። ሰላም ጤና ይስጥልን የEthioInfo Media ተከታታዮች ሁላችሁም እንደምናላችሁ በእያላችሁበት ሰላምታችን ይድረሳችሁ። ዓለም አቀፍ ትብብር ለኢትዮጵያውያን መብት በጌዲዮ ጉጂ ዞን በተከሰተው ግጭት ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ብሎም መልሶ ለማቋቋም የ31.4 ሚሊዮን ብር ድጋፍ ማድረጉ ዛሬ ጧት ተሰምቷል። ዓለም አቀፍ ትብብር ለኢትዮጵያውያን መብት በጌዲዮ ጉጂ ዞን በተከሰተው ግጭት ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ብሎም መልሶ ለማቋቋም የሚያስችል የፕሮጀክት የመግባቢያ ሰነድ በአዲስ አበባ ስካይላይት ሆቴል ዛሬ ጧት ተፈራርሟል። ስምምነቱ የተፈረመው በዓለም አቀፍ ትብብር ለኢትዮጵያውያን መብትና በወርልድ ቪዥን መካከል ሲሆን ገንዘቡ ከኢትዮጵያ ውጪ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለገሰም ነው። እንደምታስተውሉት ይህ ገንዘብ በ24 ሰዓት ጊዜ ውስጥ ከ1 ሚሊዮን ዶላር በላይ መሰብሰቡ ይታወሳል። ስምምነቱ በጌዲዮ ጉጂ ዞን በተከሰተው ግጭት የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ስራን ማገዝ ብሎም መልሶ የማቋቋም ስራን ዓላማ አድርጎ የተነደፈ ሲሆን ሰባዊ እርዳታዎች እና አካባቢውን ወደ ሰላም የመቀየር ለዚሁም ከመመለከታቸው አካላት ጋር በቅንጅት የመስራት ውጥን አለው ተብሏል። የዓለም አቀፍ ትብብር ለኢትዮጵያውያን መብት ፕሬዝዳንት አርቲስት ታማኝ በየነ ትላንትና ኢትዮጵያ መግባቱ ተሰምቶ ነበር። በፊርማ ስነ ስርዓቱም ወቅት እንደተናገረው የመግባቢያ ሰነዱ 7072 ተፈናቃይ ተመላሽ ወገኖችን ማዕከል አድርጎ የሚሰራ ሲሆን በተለይም በመፈናቀል ሂደቱ ተጎጂ የሆኑና የሚያስፈልገውን ሰብአዊ እርዳታ በተገቢው ጊዜ ማግኘት ያልቻሉ ላይ ትኩረት ያደርጋል ብሏል። በዚህ መሰረት ዓለም አቀፍ ትብብር ለኢትዮጵያውያን መብት በመላው ዓለም ካሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሰባሰበውን ወደ 1.1 ሚሊዮን የአሜሪካን ዶላር ወይም 31,400,700 ብር በጌዲዮ ጉጂ ዞን በተከሰተው ግጭት የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ስራን ለማገዝና መልሶ የማቋቋም ስራ ለመስራት እንዲሁም ከዚሁ ጋር በተያያዘ ፈላጊ ሰብአዊ እርዳታዎችን ለማቅረብ እንዲያግዝ የሚያስችል ሲሆን World Vision America ደግሞ 200,000 አሜሪካ ዶላር ማለትም 5,717,220 ብር ለሥራ ማስኬጃ መለገሱን አርቲስት ታማኝ በየነ ገልጿል። የወርልድ ቪዥን ኢትዮጵያ ዳይሬክተር ኤድዋርድ ብራውን በበኩላቸው ሊሰራ የታቀደው ፕሮጀክት በግጭቱ የተጎዱትን ወገኖች በመርዳት ወደ ቦታቸው መመለስና መልሶ ማቋቋምን የግጭቱን መንስኤ ለመመርመርና አስተማማኝ ሰላም በአካባቢው ለማስፈን በተለያዩ አካላት ለሚሰሩ የትብብር ስራዎች መነሻ ሊሆን የሚችል ነው ብለዋል። ፕሮጀክቱ ለአንድ አመት የሚቆይ ሲሆን በዚህ ወር መጀመሪያ ተግባራዊነቱ ቀጥሎ በመግባቢያ ሰነዱ መሰረት አስፈላጊውንና ቀዳሚ የሆኑ የጋራ ስራዎችን ለማቀድ ቅድመ ስራዎችን የሚጠናቀቁበት ሲሆን በታለመበት ጊዜ ማስፈጸም እንደሚቻል ሁለቱ ድርጅቶች ከመንግስት ጋር በቅንጅት ይሰራሉ። ይህ ዛሬ ጧት የወጣ ዜና ነው። በአሁኑ ሰዓትም እየተከናወነ ያለ ፕሮግራም ነው። በፕሮግራሙ ላይ የተገኘው አርቲስት እና አክቲቪስት ታማኝ በየነ በቦታው ከተናገረው ውስጥ የተወሰነውን ይዘንላችሁ ቀርበናል። መልካም ጊዜ እንመኝላችኋለን። ስለምታደምጡ እናመሰግናለን። ለዚህ እንደ ትልቅ ውጤት የማይወሰን ነው ስራችንን አከናውነን ወደ መሬት እንዲወርድ የተባበሩንን የኦሮሚያንና የደቡብ ክልል መንግስትን እንዲሁም የፌደራል መንግስትን ላመሰግን ወዳለሁ። እንዳልኳችሁ መንግስትን አመስግኜ ስለማላውቅ አፌ ቢደርቅም ግዴታ ስለሆነ እለዋለሁ። ምክንያቱም ይሄ የተላኩበት ሚሽን ከፖለቲካ ምነት ጋር አይገናኝምና ይህንንም እንደምትረዱ ተስፋ አደርጋለሁ። ይህንን ሚሽን ይዘን ስንመጣ እንዲሳካልን ጥረት ስናደርግ የተባበሩ የኢትዮጵያ አየር መንገድን እና በተለይም ሎስ አንጀለስ የሚገኘው ደግሞ አዲስ ትራቨል የሚባለው የጉዞ አገልግሎት ጉዞአችን እንዲሳካና በጊዜው እንድንደርስ ተባብረን አመሰግናቸው ወዳለሁ።
በተረፈ ግሎባል አላያንስ በተለያየ ጊዜ የሚያደርጋቸው ጥሪዎች ወቃለ ያለን ሶር ዳታ ኢንተርኔታ የገቢ ምንጫችን ግሎባል አላያንስ ምንድን ነው? አችን ለምሳሌ ለምታሳውስ ብራይ በተፈጠረው ችግር እኔ ያን ጊዜ ገና መምጣቴ ነበር ማለት ችግሩ ድረሱ ለማለት በእሳቸው ዜጎች በእነሱ ጉዳይ አብረው እንደሚቆሙ ያሳየንበትና የመመስረቻው መሰረታ ሐሳብ እሱ ነበር። ከዛ በኋላ በኢትዮጵያ ደላቸው በተሰዎች ተደብቆ በመርዳት ለቅሶ በመድረስ እንደ ባህላችን የሚያልቃልልን መለመን ህብረተሰቡ እየለመን ያገኘነው ማድረግ ነው። ፌብሩዋሪ 17 ይመስለኛል በኢሳት ቴሌቪዥን ላይ አራት ሆነን የግሎባል ህዝቡን እንዲረዳ ለምነን የጎመፈን ቢከፍተር ስንጠይቅ ነበር። ያርዳታ በመናስበው ልካል ሄደ። ስለዚህ ለችግሩ መፍትሄ ይሆናል ያለው ገንዘብ ከየት መጣች ለሚለው ትንሽ መልክት እንሰጣችሁ ነው። እዚህ በመጣሁበት ወቅት ከቀድሞ ሰራዊት ቀድሞ የከረም ኃይለ ሥላሴ ጦር አካዳሚ መኮንኖች ማህበር አለ ሪኮግኒሽን ብሎ ለምትመራው ድርጅት ብሎ 5000 ዶላር ያዩ ኢትዮጵያን የህክምና ባለሙያዎች ማህበር አላቸው ኒውዮርክ ላይ የተለያየ ስቴት የሚኖሩ ግሎባል የምትሰሩ ስራ ስላስደሰተን ብለው እነሱም እርዳታ ያደርጋሉ። ያንን የተመለከቱ በባንኮክ የሚኖሩ ባልናሚስት ተጨማሪ እርዳታ ይሰጡ ነው። ይቺ ተፈረቃቀመችና ወደ ኢትዮጵያ ልከን ለነዚህ በጎንደር ለተፈናቀሩ ወገኖቻችን ለመስጠት ሙከራ ስናደርግ ገንዘቡ አነሳል። እንዴት አድርገን ነው 10,000 ብር 90,000 ሰው ተፈናቅሎ 10,000 ዶላር ብንገንባ የሚለው? በዛ ምክንያት ያው ጎፈንድሚው በከፍተኛ ደረጃ ካምፔን አድርገን ያሰነው ድረስ ባይሄድም ቀሪውን አሟልተን አሁንም ገብታችሁ ልታዩ ይችላላችሁ። gofundme.com/gondarethiopia የሚለው ጋር ስትገቡ መቼ እንደጀመር ስንት እንዳገኘን ያሳያችኋል። ዛ አሰባስበን ጎፈንድሚ ለራሱ የሚወስደውን ከወሰደ በኋላ የተረፈውን አሟልተን ነው ዛሬ 3 ሚሊዮኑን በጎንደር ለሚኖሩ ተፈናቃዮች ያቀረበው። በዚህ መልክ ነው የምንሰራው። ባለፈው ጊዜ እንዳያችሁት ሀገራችን በየቦታው የብሶት ድምፅ የሚሰማበት ሆኗል። እዚህም እዛም እዚህስ ምን አደረጋችሁ የሚል ግሎባል አላያንስ 11 የቦርድ አመራር አባሎችን አለው። አባሎቻችን በየስቴቱ ያሉ ከ5 ብር እስከ 20 ብር ያልደከሙ የስድስት ወር ይሰጡናል። አንዳንዶች አልፎ አልፎ አንዳንዴ ፈንድሬይዝ እናደርግ ደግሞ በአዳራሽ ተሰብስቦ ይሰጡናል። እና እነዚህ የቦርድ አባሎች መደበኛ ስራ ያላቸው በአሜሪካን ሀገር የሚኖሩ ይሄ ግን እንደ መደበኛ ስራቸው ወስደው የዜግነት ግዴታቸው ነው ብለው የሚሰሩ በነፃ አገልግሎት የሚሰጡ ናቸው። በዚህ ዋቅር ውስጥ ሆነን ነው ለእያንዳንዷ ግጭትና አደጋ ለእያንዳንዷ ችግር እርዳታ ለመስጠት የምንሞክረው። አሁን የምናየው ችግር ደግሞ ምንድን ነው? ችግሩ በተጫረ በሰዓታት ውስጥ ምን አደረጋችሁ ይህምን የህዝብ ልክ መዋቅር እንዳለው እንደ መንግስት በጀት እንዳለው ትልቅ ድርጅት ቁጣው ሌላውን የምታውቁት ነው። እናደርገው ግን መርምረን አቅም ምንድን ያለን ምን እናደርግ ብለን መተን መልሰን ህዝቡ መለመን ነው። እና በእንዲህ አይነት የሰራናቸው ብዙ ናቸው። ከሶማሊያ ክልል ለተፈናቀሉ የኦሮሞ ብሔር መለጡ የሚኖች ከኢትዮጵያ ወጥተው ናይሮቢ ሲገቡ ወዴት እንደሚሄዱ አንደኛ ተዘጋጅተው ነበር። ያው ታውቁታላችሁ፣ ለእናንተ እነግራችኋለሁ። የት እንደሚያድሩ አቁም ነበር። ሰው አይነት እንቅስቃሴ በዛ አካባቢ ስለማይቻል ለንደን ከሚገኝ ችለናል። ዛሬ ያን ያደረጉት ኮሚቴዎች ምናልባት በይፋ ይናገሩ ይሆናል። በዛ ጊዜ ግን በጣም አስቸጋሪ ነበር። በተለይ በሁለት
ሌላ እንዳተረጉምኝ ስቀል ቦና ብቻ ዝም ብለን ኖረን መሞት ስለማንፈልግ የምንችለውን አድርገን እንለፍ በሚል እንደ ዜጋ ያለብንን ግዴታ ለመወጣት የምናደርገው በጀታችን እንባችንና ቅን ሐሳባችን ብቻ ያን ያ ኢትዮጵያ ናቸው ሲረዱ ችግር መለወጥ አንችል የችግሩን ምንጭ አውቀን መፍትሄ ነው መፈልጋለን እንጂ በየጊዜው በኢትዮጵያ የሚኖረው ኢትዮጵያዊ ያሳየው የባለቤትነት የዜግነት መንፈስ የሚችለው ሁሉ እህል እየጫነ ለመድረስ ያደረገ 1000 ሚሊዮን 500 ሚሊዮን ቤት ሰርተን ማስገባትና የኔነት የኔ ቤት ነው ይሄ የኔ መሬት ነው ይሄ የኔ ሀገር ነው እንዲሉ እንዲቻ በረጅም ጊዜ የሪኮንሲሊየሽን ስራ ለመስራት እቅድ ይዛለን። ወርልድ ቪዥንን በዚህ ዙሪያ ላይ አብሮ ሊሰራ ፈቃደኛ ሆኗል። ለምን መረጣችሁት ብትሉ ቀደም ሲል አብረን በችግሩ ጊዜ አብረን ሰርተን ብዙ ፈተና አይተናል። ከኛ ጋር በመስራታቸው ከፍተኛ ካምፔን ተደርጎባቸዋል። የፖለቲካ ድርጅት ጋር ነው የምትሰሩት በሚል ግን በጊዜው ማድረስ የሚገባቸውን አድርሰዋልና በዚያ አጋጣሚ አመሰግናቸዋል። በተጨማሪ ትልቁ ችግር ከኤንጂኦ ከሚባሉት ጋር ሲሰራ ኦቨርሄድ ኮስት የሚባል እንደው እሱ ነው የሚባለው። ብዙ ችግር ያመጣል ነው ገንዘቡ በአብዛኛው ለዛ ነው። ወርልድ ቪዥንን በእናንተ ፊት ሳመሰግን ሙሉ በሙሉ ኦቨርሄድ ኮስት የሚባለውን አስተውልን ገንዘቡን እንዳለ ለዚህ ፕሮጀክት እንዲውል ስለፈቀደልን ትልቁ የዚህ ፕሮጀክት ስኬት ይሄንን ገንዘብ እንዳለ ላሰብነው አላማ እንዲውል ወርልድ ቪዥን ስለፈቀደልን ነውና በድጋሚ በእናንተ ፊት ወርልድ ቪዥን ማመስገን። ሶ ነገ በመናስበው ፕሮጀክት ውስጥ ቤቶቹ ተሰርተው እነዛ የተፈናቀሉ ዜጎች እዛ ቤት ገብተው ልጆቻቸውን እየነገሩ ይህን ቤት ያሰራነው ኢትዮጵያውያኖች ኢትዮጵያዊ መሆናችንን አረጋግጠው ነው ይህ መሬታችን ነው ይህ ሀገራችን ነው ይህ ቦታችን ነው እንዲሉ ለማስቻል ምግብና ውሃ በአንድ ቀን ሊያልቅ ይችላል። እንዳልኳችሁ ችግሩ በአንድ ቀን አይቀረም፣ ግን በዘለቄታ መሄድ የሚችል ፕሮጀክት ለመስራት አስበን ነው። በዚህ ሁሉ መሀል ያልተሟላ የጎደለ ነገር ሊኖር ይችላል። እኛ እዛ ነው ያለነው፣ መሬት ላይ ወርደው እየሰሩ የእኛ አይን ሆነው እኛ ክብሩን እንድናገኝ ያደረጉ እኔ ስመሰገናውን ሊያረክ እየተባሉ እዛው መሬት ላይ እየሄዱ ከተፈናቃዮቹ ጋር ተኝተው እውነተኛውን ችግር ያሳወቁንን በኢትዮጵያ የሚኖሩትን የእኛ የግሎባል አላያንስ ቻፕተር ውሁኑ ባልደረቡ አጋጣሚ ማመስገን እፈልጋለሁ። እነሱ ናቸው ከፍተኛውን ስራ ይሰሩ። ስለዚህ አንድ መጨረሻ ነገር ልበል፣ ረሃብ ደጋግሞ ጎብኝቶናል። ኢትዮጵያኖች መከራ ደጋግሞ ጎብኝቶናል። ከረሃባችን ሁሉ ሁለቱ በተለይ በወሎና በትግራይ በ1967 ከዛም በኋላ በደረሰብን ረሃብ ዘምረው ሲልኩልን ያን እርዳታ ኢትዮጵያ ውስጥ የራባቸው ዜጎች አሉ ብለው ነው። ዛሬም የምናገኘውን ገንዘብ ኢትዮጵያዊ ሁሉ እንዲረዳበት ነው። እርዳታውን በብሔር ልንመነዝረው ከሞከር በጣም ወደ እንሰሳነት ይሄድ። ኢትዮጵያዊ የሆነ ዜጋ ሁሉ እርዳታ ማግኘት አለበት። ስንዴን በብሔር መለካት አይቻልም። ስለዚህ የምናደርገው ዜጎች ሁሉ መፈናቀል የለባቸው፣ ዜጎች ሁሉ በተፈጥሮ መብት ያሉበት መሬት ላይ የመኖር መብታቸው መሆኑ መታመን አለበት። በዚህ መንፈስ ነው እናምንሰራው። ከተለያየ አቅጣጫ ለበጎ ምግባር የተጀመረውን እንኳን ለማጣመም ሲሞክር ያሳዝናል። ሀሳባችን አንዱን ብሔር ለመርዳት አንዱን ብሔር ለመግፋት አለመሆኑ እንድትረዱ እፈልጋለሁ። እርዳታ ስጠይቅ እኔ ነኝ ስክሪን ላይ የነበርኩትና ዛሬም ዩቲዩብ ላይ ስለሚገኘው የፖለቲካ አጀንዳ እዚህ ችግር ውስጥ እንዳይገባ ዛሬ አጥንቷ የገጠጠው የጌዲዮ እናት የእያንዳንዳችን እናት አድርጎ ማየት የሚያስችል ስነ ልቦና ያስፈልገናል በሚል የተለመነ እንጂ አንዱን ብሔር ለመርዳት አንዱን ብሔር ለመጉዳት የተደረገ ነገር የለም። ረሃብ ብሔር ለይቶ አይመጣም።
እኛ የፈጠርነው ችግር ነው እኛ መፍታት አለብን። በዚህ መንፈስ ተንቀሳቅሰን የዜጎቻችን ተስፋ መሆን ባክማችን ለለውጠው ባንችል እንኳን ለዜጎቻችን ተስፋ መሆን ሰው በመከራው ጊዜ አይዞህ ይለው ሰው ይበለጥ ይወዳልና አይዟችሁን ባላችሁ ይሄ ፕሮጀክት እንዲሳካ የእናንተ ኃላፊነት አለ እየተከታተላችሁ ይሄን እናደርግ ይሄን አድርጉ የማለት በሌላ በኩል ግን እኛን ብቻ ኮርነር በማድረግ መፍትሄ አይመጣም ባለቤት መሆንም ያስፈልጋል ስለዚህ ባለቤቱን ኢትዮጵያ ባለቤቷ ልጆቿ ናቸው ልጆቿ ኃላፊነት አለብን ኃላፊነታችን ከተወጣ ይሄን መከራ ጊዜ እናልፈዋለን ተስፋ ትቁረጡ መጪው ጊዜ ተስፋ አለ ብዬ ነው ማምነው እንደ ግሎባል ስለዚህ እግዚአብሔር ኢትዮጵያን ህዝቦቿን ይባርክ አመሰግናለሁ